Hello, hello. Yeah. ይሰማል ወይ? እንደምን ነሽ? ብርሃን ነኝ። ደህና ነሽ ወይ? ብርሃን ነኝ። ይሰማሻል? አሜሪካ ነው አይደለ? አዎ። አሎ ብርሃን ነኝ። አወቅሽኝ? ብርሃን ተነሲ ነው አይደለ? ተነሲ። አዎ። እንደምን ነሽ? ደህና ነሽ ወይ? በቃ ብርሃን ነኝ። ከኢራቅ ነው የምደውለው እና ወንድሜን ስደውልለት አያነሳም። ከኢራቅ ነው የምደውለው። ሰማሻል? እዚህ ብዙ ጨዋታ አለ። ኦኬ። ብርሃን ነኝ። ከኢራቅ ነው የምደውለው። የኔ መቤት ብርሃን ጌታቸው። አዎ፣ እንትን ንገሪ ወንድሜ እየጠበቁት ነበር። እንዲደውልልኝ አልደወልልኝም። ዳንኤል፣ ብዙ ሰዓት የለኝም የኔ ቆንጆ። አንድ ጊዜ እስቲ ቴክ ከቨር። ሃሎ፣ ይሰማሻል? እኔ የምልሽ እንትን እልክልሃለሁ ብሎኝ ነበር። እሱ ካልቻለ አንቺ ልትልኪልኝ ትችያለሽ? እቃ የምን እቃ? እልክልሃለሁ ብሎኝ ነበረ። ንገሪው፣ ሰነፍ ገብስ አልደረሰኝም በይው። ሰነፍ ገብስ የላክልኝ አልደረሰልኝም፣ እልክልሃለሁ ያልከኝ በይው። ቆይ እስኪ አንዴ። አሎ፣ በቃ አንቺ አድራሻ ልስትሽን አንቺ ራሱ ላኪልኝ። ሰነፍ ገብስ እና በርበሬ ወይኔ፣ እንትን ቸርች ምናምን። አዎ፣ እኔ እሱን እኮ ነው የምለው። እኔ የምልሽ ለማንኛውም ንገሪያቸው እዛ ያሉትን ድሉኛ ነው ኦልሞስት ኢራቅን እያገባደን ነው በያቸው። አንዴ ልተኩስ። አሉ አለሽ? ይቅርታ፣ እዚህ ተኩስ በተኩስ ነው እና እንትን ነው ነገሩ። ምንም የጨረስ ናቸው ነው ትንሽ ነው የቀሩን። እኔ የምልሽ ሰነፍ ገብስ አንድ ጊዜ ስልኩን ያጅልኝ፣ ልተኩስ ያግዢ። ኦኬ፣ ቅርታ። ሃሎ። ኦኬ፣ እንትን ይዘሽልኝ ልትመጪ ትችያለሽ? አሜሪካ ነው አይደል ያለሽው? አሁን አሜሪካ ያለው እና ይዘሽልኝ ልትመጪ ትችያለሽ ወይ? እዚሁ ቅርብ ነው። እዚሁ ኢራቅ ነው። ሃሎ። ኢራቅ ነው። ሃሎ። ኢራቅ ነው ያለሁት። ኢራቅ ቸርች ኖ መስጊድ ብቻ ነው እዚህ አካባቢ ያለው። የኔ ቆንጆ ቸርች የለም። ምንም ችግር የለም። ገብሱን ብቻ ላይ ገብሳለሽ? ምንም ጣጣ የለውም። እሱን ነው ሌላ ዋናው ነገር ምንም ነገር ብዙ አልጨል ለጋኪቤ እዚህ ምንም የፈረንጆቹ ምግብ ወዴና አልይዘም አለኝ ታውቂያለሽ። ሃሎ፣ ይሰማል? ንገሪያቸው፣ ናፍቄያቸዋለሁ። ነግራቸዋለሁ። አንቺን ናፍቄሻለሁ፣ ሁሉንም ናፍቄያቸዋለሁ። አይቶ ችግር የለም፣ ለሀገሬ ነው ግድ የለም። እዚህ እኮ እንትን አያስተኩሱኝም። ደግሞ ቢያስተኩሱኝ ምን አለ? ወጥ ቤት ነው የምሰራው። እዚህ አያስተኩሱኝም። አዎ፣ አያምኑኝም። በጥይት አንዴ ሊተኩሱ ነው። አንዴ ሊቀበር ነው ወደታች። አንዴ አንቺም ተቀበሪ ከቻልሽ። ጩኸቱ ብዙ ነው። አሎ፣ አለሽ? ተረፍሽ? እኔ አጭ ይባላለሁ። በwww አዲስ ፉገራ.com የሚተላለፍ የወጣቶች ሬዲዮ የጨዋታ ፕሮግራም ላይ ነው የምትሳተፍ ያለሽውና ወደ ፕሮግራማችን እንኳን በሰላም መጣሽ። ወይ ጉድ!
ለአድማጮቻችን ማስተላለፍ የምትፈልጊው መልእክት አለ? እኔ መልእክት አሁንማ ቀጥሞ ታወቁበት ጎበዝሽ፣ ግን በጣም መማዳደንቅሽ የምትፈልገው ጥሩ ኢትዮጵያዊ ነሽ። ለአድማጮቻችን ማስተላለፍ የምትፈልጊው መልእክት አለ? እኔ መልእክት ምን የምትፈልጊውን መልእክት ወጣት ወደ ወጣት፣ የወጣት ፕሮግራም ነው። ወጣት ወደ ወጣት ማለት ነው። ሁላችንም ልብ ውስጥ ወጣትነት ልብ ውስጥ ነው፣ ከእድሜ ጋር አይደለም እንዴ? አሁን እኔ አንድ 23 አመቴ ነው። ስላቸው ሰዎች አያምኑኝም፣ ግን ከተወለድኩኝ አይደለም ማትሪክ ወሰድኩኝ። ማለት ነው እንደኛ ነው። አምናም ሰው ያ ደምሮ ያ ደምሮ